embraced communism. Patria o muerte. Communismን ተቀበልኩ. ኮሙኒዝም የሰው ልጆች በአለም ላይ ለገጠማቸው ችግሮች መልስ ነበር። ይህ ኢስላም ዘ ሚስ አንደርስቱድ ሪሊጂን የሚለውን መጽሐፍ እስካገኘሁበት ጊዜ ድረስ የተለያዩ ሃይማኖቶችን ስፈልግ ነበር። በእንቅልፍ ላይ ያለው ወደ አንድ ትልቅ መጋዘን ሳይክል ስነዳ ራሴን አገኘሁት። እየራኩ መሄድ ቀጠልኩ። የገባሁበት መግቢያ በር እንዳለ ለማወቅ ፊቴን ወደ ኋላ እያዞርኩ አሁንም እመለከት ነበር። ከዛም የሆነ ቦታ እስክደርስ ድረስ መሄዴን ቀጠልኩ። ወደ ኋላ ዞሬ ስመለከት ሁሉም ነገር ጥቁር ነበር። ምንም ነገር ማየት አልቻልኩም። ከዚህ ጨለማ ውስጥ ባልወጣ ኖሮ ፈጽሞ መቼም አልወጣም ነበር። ሞት ነበር የሚጠብቀኝ። መጮህ ጀመርኩ። ድምፁ ግን ከጉሮሮዬ መውጣት አልቻለም። Nobody could hear me. Nobody could come and help me. It's all over. I'm gone. ሊሰማኝ የሚችል ሰው አልነበረም። ማንም መጥቶ ሊረዳኝ ይቻለ ሰው አልነበረም። ያ ከተመ ጉዳይ ነበር። አልቆልኝ ነበር። ልለቅ ባልኩበትና ራሴን ከዚህ ሁኔታ ውስጥ ማውጣት የምችልበት መንገድ የለም ብዬ ሐቁን ልቀበል በተዘጋጀሁበት ቅጽበት ከእንቅልፌ ነቃው። It was God who took me out of here. ከዚህ ጨለማ ያወጣኝ አምላክ ነበር። ኢስላምን ለመቀበል ዝግጁ ነበርኩ። We are very honored to have you with us. I want to start by asking, who is Dr. Bilal Phillips? Can you tell us briefly about your life? Alhamdulillah, thank you for having me. I was born in Jamaica. I majored in biochemistry. This was my interest. While studying in Canada, I embraced communism. Assalamu alaikum, Dr. Bilal Phillips. Antan ka inya gar ba magnetachin kibri sammanal. Dr. Bilal Phillips manno kamilo ujamrallu. Sararaseh be ajro lit nagrant chilalle. አልহামዱሊላ ስለጋብዛችሁኝ እኔ ማመሰግናለሁ የተወለድኩት ጀማይካ ውስጥ ነው ሜጀሪን የሰራሁትም በባዮኬሚስትሪ ነው ፍላጎቴ ነበር ካናዳ በመመር ላይ ያለው ኮሙኒዝምን ተቀብዬ የኮሙኒስት ፓርቲ ይፋው ያልሆነ አባል ሆንኩ በተማሪዎች ሰላማዊ ሰልፎች ላይ በዚህ ጉዳይ ንቁ ተሳታፊ ነበርኩ ወደ ቶሮንቶ ስመለስ ከኢስላም ጋር ተዋወቅኩ ኢስላምንም ተቀበልኩ ከዛም እስልምናን በይፋ በደንብ ለማጥናት ወደ ሳውዲ አረቢያ ሄድኩ አብዛኛውን ህይወቴንም ያሳደፍኩት በገልፍ ሀገራት ነው What was your life in regards to faith? What were you believing in? I grew up as a Christian, but it was what they call a nominal Christian by name. I really didn't leave Christianity to become a communist. እምነትን በተመለከተ ህይወትህ ምን ይመስላል? በምን ነበር የምታምነው? ያደኩት ክርስቲያን ሆኜ ነው ግን የኢስሙላህ ክርስቲያን የስም ክርስቲያን የሚሉት አይነት ክርስቲያን ነበርኩ ኮሙኒስት ለመሆን ብዬ ክርስትናን አለቀቅኩም ነገር ግን ኮሙኒዝምን የተቀበልኩት ለቆመለት ጽንሰ ሐሳብ ነበር ይሄን በማድረጌም ክርስትናን ተውኩት በክርስቶስ ወይም በኢየሱስ ማመን ይገባኛል በሚል በንቃት ያደረኩትን ትግል አላስተውስም ኮሙኒዝም የሚወክለው መልስ የሰው ልጆች ሰቆቃ ችግርና መከራ በመላው ዓለም ላይ የሰው ልጆች ለገጠማቸው ችግር መልስ የሚሆን ሐሳብ ይዞ መምጣቱ ነበር። እነዚህ ችግሮች በኮሙኒዝም ሊፈቱ ይችላሉ በሚል እምነት የኮሙኒዝምን ንቅናቄን ተቀላቀለ። በኮሙኒዝም ውስጥ የተወሰነ ጊዜ ካሳለፍኩ በኋላ ካናዳና አሜሪካ ያልኩ አንዳንድ እንከኖቹን ማየት ጀመርኩ። ሰዎች በግልጽ በሚናገሯቸው መግለጫዎች ላይ እና በተግባራቸው ውስጥ እንከኖችን ማየት ጀመርኩ። ኮሙኒዝም ከካፒታሊዝም ጋር መፎካከር እንዳይችል ያደረጉትን እንከኖች ያው እንደምታውቀው ካፒታሊዝም እርቃኑን አስቀርቶታል ጥሎት ሄዷል ስለዚህ የሆነ ችግር መኖር አለበት ትክክለኛው መንገድ ቢሆን ኖሮ ከፊት መሆን ይገባው ነበር ኮሙኒዝም በንድፈ ሐሳብ ደረጃ ሲታይ ቆንጆ ነው ቆንጆ ጥቅል አለው ጥቅሉም እንዲህ ይላል ከአንዱ በአቅሙና በችሎታው መሰረት እና ለሌላው በሚያስፈልገው መሰረት ይላል ጠንካራና ብርቱ ከሆንክ ትሰራለህ ትለፋለህ ያንን ተጨማሪ አቅም ትሰጣለህ ነገር ግን ፍላጎቶችህ አናሳና ትንሽ ከሆኑ ስለዚህ የምትወስደው የሚያስፈልግህን ያህል ብቻ ይሆናል ከአጠገብህ ያለው በጣም ግዙፍ የሆነ ሰው ትልቅ ፍላጎቶች አሉት ስለዚህ ይህ ሰው ከተመረተው ላይ ትልቁን ክፍል ይወስዳል ነገር ግን ከእሱ የሚጠበቀው ትልቅ ሰው ስለሆነ ትንሽ ብቻ መስራት ነው
ስለዚህ ያቺን ትንሽ ስራ ብቻ ይሰራል ከዛም ይጠይቀው ይለም ሲታይ ቆንጆ ይመስላል ነገር ግን ኡነታው የሰው ልጆች ለወጡት ጥረት ሽልማት ማግኘት ይፈልጋሉ but what is required of him because he's a big individual he can only do a little bit he only does that little bit and that's okay it sounds beautiful but in reality human beings want to see the reward for the effort that they've made so what did you do ይሄ ሲገባህ ምን አደረግ በደንብ መመርመር እንዳለብኝ ተሰማኝ ከዛም ሃይማኖቶችን ለማየትና ለመመርመር ራሴን ክፍት አደረኩ መጀመሪያም ቢሆን ሃይማኖትን የተውኩት ካላዋቂነት በመነጨ ነው የሃይማኖት ዕውቀቱ አልነበረኝም ከዛም ስለ ቡድሂዝም ስለ ሂንዱይዝምና ስለ ሌሎች ሃይማኖቶች ማንበብ ጀመርኩ ተግባራዊ እንዳልሆኑ ወዲያውኑ ተገነዘብኩ እንዲነን እንዲያነን ይላሉ እንግዳና ተፈጥሯዊ ያልሆኑ ጽንሰ ሐሳቦችን ደግሞ ያቀነቅናሉ ይህም ሌሎች የተለያዩ ሃይማኖቶችን እንድፈልግ ከተለያዩ ሰዎች ጋር እንዳወራ የተለያዩ ዳራዎችን እንድመረምር አደረገኝ እስላምን እስካገኘሁበት እለት ድረስ ማለት ነው Islam the misunderstood religion የሚለውን መጽሐፍ በተለየ ካነበብኩ በኋላ በዚህ መጽሐፍ ላይ ደራሲው በኮሙኒዝም በካፒታሊዝም በኢስላም በክርስትና በቡድሂዝምና በሌሎች በርካታ ኢዝሞች መሃል ንጽጽር በማድረግ ጥሩ ነጥቦቹን ለብቻው መጥፎ ወይም አሉታዊ ነጥቦችን ለብቻው በመለየት አስቀምጧል የመጽሐፉን ማጠቃለያ አንብቤ ካየሁ በኋላ በኮሙኒዝም ውስጥ ያሉት ሁሉም ጥሩ ነገሮች አሁን በኮሙኒዝም ውስጥም መልካም ነገሮች አሉ። መፍትሄ ላይሆኑ ይችላሉ ግን ጥሩ ነገር አላቸው። አንዳንድ ጥሩ ሐሳቦችን አንድ ላይ አጣምሯቸዋል። እነዛ ሁሉ መልካም ነገሮች በእስላም ውስጥ ይገኛሉ። እንደዚሁም ጥሩ ያልሆኑት አሉታዊ የሆኑት ወዘተ በእስላም ውስጥ የሉም። ከእስላም ውስጥ የጠፉ ናቸው። በዚህም እስላም የሰው ልጆች ያላቸውን ወይም ይዟቸው የመጧቸውን መልካም ነገሮች ሁሉንም በአንድም በሌላም መንገድ የያዘና መጥፎና ጎጂ የሆኑትን ማለትም የተለያዩ ማህበረሰቦች ልማድ ብለው የያዟቸውንና የተለያዩ ሃይማኖታዊ ተግባራቶችን ያስወግዳል። About Islam, before this research, did you have any exposure to Muslims? You said that you were in Malaysia. Yeah. And what conception was there in your mind? ለመጀመሪያ ጊዜ ስለ እስላም የሰማኸው እንዴት ነው? ይህንን ጥናትና ምርምር ከማድረግ በፊት ከሙስሊሞች ጋር የመገናኘት እድሉ ነበረ? ማሌዥያ ነበርኩ ብለኸኛል። በአእምሮህ ምን አይነት እሳቤ ነበር የነበረ? ጥላቻ ነበረ ወይስ ለሙስሊሞች ጥሩ አስተያየት ነበረ? What I saw in Malaysia was cultural Islam. Islam as a culture. My mother adopted an Indonesian who was living in East Malaysia, state of ማሌዥያ ውስጥ ያየሁት ነገር ባህላዊ እስላምን ነበር። እስላም ባህል ነው በዛ። እናቴ በመስራቅ ማሌዥያ ይኖር የነበረ ኢንዶኔዥያዊ ልጅን በጉዲፈቻ ተሳድግ ነበር። እርሱ ከአባቴ ጋር በመሆን እስላም ሃይማኖት መሆኑን ያውቁ ነበር። ታዲያ እናቴ በጉዲፈቻ የምታሳድጋቸው ወንድሞቼ ከእኛ ጋር እንዲኖር ለማድረግ አንዳንድ ነገሮችን በልዩ ሁኔታ ታደርግለት ነበር። ለምሳሌ በረመዳን በሌሊት ተነስተ ለጉዲፈቻ ወንድሜ ሱሁር ታዘጋጅለት ነበር። ለኢፍጣር ደግሞ ምግብ የተለያየ መጠጦችን ታዘጋጅለት ነበር። እኛ የአሳማ ስጋ ስንመገብም ለእርሱ አሳ ታዘጋጅለት ነበር። እሁድ እሁድ ትንሽ አልኮል እኛ ስንቆነጭ በባህላችን እሁድ እሁድ ራት እየተበላ የሚጠጣበት ለማድ ነበር። ታዲያ በዚህ ጊዜ ለእርሱ የወይን ጁስ ይዘጋጅለታል። እስላማዊ እምነቱ እንዳይነካ ለማድረግ የምትችለውን ሁሉ ታደርግለታለች። ቤት ውስጥም ይሰግድ ነበር። አልፎ አልፎ ወንድሜ እህቴና እኔ እክፍሉ ስንገባ መሬት ላይ ተደፍቶ ሲሰግድ እናየው ነበር። ጭንቅላቱ መሬት ነክቶ ኋላው ወደ ኋላ ከፍ ብሎ ስናይ ምን ያደረገ ነው ብለን እንገረም ነበር። በዛ ጊዜ ማሌዥያ ውስጥ ሙስሊሞች እስላምን በይፋ በአደባባይ መዲና ውስጥ አይተገብሩም ነበር። የእንግሊዝ ቀኝ ገዢዎች ዋና ከተማዋ ላይ መስጊዶች እንዳይገነቡ ይከለክሉ ነበር። ከከተማዋ ዋና ክፍል ውጭ እንዲገነቡ ነበር የሚያደርጓቸው እና በዛ ጊዜ መስጊድ አይቻለውም ስለዚህ የእርሱ አተገባበር እንግዳ ተግባር ነበር የሆነ ሰው ዮጋ እየሰራ ያለ ነበር ይመስላል ወይም የሆነ ሰው የሆነ ሃይማኖታዊ ቡድን የሚያደርገውን ለየት ያለ እንቅስቃሴ የሚያደርግ ነበር ይመስላል ማወቅ እንደምንፈልገው ነገር አድርገን አላየነውም እንግዳ ነገር አድርገን እንጂ ራሴ ሰልሜ እንዴት መስገድ እንዳለብኝ እስከተማርኩ ድረስ ምን እንደሚያደርግ አልገባኝም ነበር ያኔ ነበር አሃ ያ የጉዲፈቻው እንድሜ ለካስ ሙስሊም ነበር ያልኩት
Ah, so that's what my adopted brother was. He's a Muslim. So let's go back. እነዚህን መጽሐፎች ካነበብክ በኋላ ሙስሊም ለመሆን በመጨረሻ ምን አይነት እርምጃዎችን ወሰድክ?